እንዴት ናችሁ ወዳጆቼ? ዋቃ ነኝ። በባለፈው ክፍለ ጊዜ ስለ ድግግሞሽ በፓይተን ድግግሞሽ እንዴት እንደምንጠቀም ማየት ጀምረናል። በፓይተን ውስጥ ካሉ ሁለት የድግግሞሽ መንገዶች ወይም የሉፒንግ መንገዶች ደግሞ የመጀመሪያ የሆነውን የዋይል ሉፕን አይተናል። ዛሬ ደግሞ በባለፈው እንደነገርኳችሁ የፎር ሉፕን እናያለን። ይሄ ሌላኛው የኮድን የምንደጋግምበት መንገድ ነው። ከፎር ሉፕ ጋር አያይዘን ደግሞ ሌላ የፓይተን ቢልቲን ፋንክሽን የሬንጅ ፋንክሽንን እናያለን። አብራችሁን ቆዩ። እሺ በባለፈው ሳምንት የተነጋገርነውን ለማስታወስ ያህል ስለ ዋይል ሉፕ ወይም ደግሞ ስለ ዋይል የመደጋገሚያ ኮድን የመደጋገሚያ መንገድ እንደተነጋገርነው ኮድን ለመደጋገም የሚያስፈልገን ሲቹዌሽን ወይም ሁኔታ ሊያጋጥመን ይችላል በምንጽፈው ፕሮግራም ውስጥ ማለት ነው። ኮድ መስመር በመስመር ኤክስኪዩት ስለሚደረግ አንድ መስመር ላይ ደጋግመን ያንን ኢንስትራክሽን ኤክስኪዩት ማድረግ የምንፈልግባቸው ሁኔታዎች ሊፈጠሩ ይችላሉ። የዚህን ጊዜ ሉፒንግ የምንለውን ወይም ደግሞ ሉፖችን እንጠቀማለን ማለት ነው። እና በባለፈው ሳምንት ያየነው ሉፕ የዋይል ሉፕ ይባላል። እና የዋይል ሉፕ መጀመሪያ አንድን ኮንዲሽን እውነትነት ቼክ ካረገ በኋላ ያ ኮንዲሽን እውነት ሲሆን የሆነን ኮድ ደጋግመን ኤክስኪዩት የምናደርግበት መንገድ ነው። ያ ሉፕ የሚወጣው ወይም የሚቋረጠው ያ ድግግሞሽ የሚቋረጠው ያስቀመጥንለት ኮንዲሽን ወይም ደግሞ ቅድመ ሁኔታ እውነት መሆኑ ሲያቆም ነው ማለት ነው። ሶ ይሄ የዋይል ሉፕ ነው። የፎር ሉፕ ግን ከዋይል ሉፕ ፋንዳሜንታሊ ይለያል። የሚለይበት ምክንያት የፎር ሉፕ መጀመሪያ እውነትነቱን ቼክ የሚያደርገው ቅድመ ሁኔታ ስላሌለው ነው። ስለዚህ የፎር ሉፕ መጀመሪያ የሆነ ነገር እውነት ነው ወይ ይሄ የተቀመጠልኝ ቅድመ ሁኔታ እውነት ነው ወይ ብሎ አይደለም የፓይተን ኢንተርፕሬተር የፎር ሉፕን ሲያገኝ ቼክ የሚያደርገው። የፎር ሉፕን ስንጠቀም የሆነ አይተረብል ኦብጀክት የምንለው ወይም ደግሞ እየሄድን እያንዳንዱን ኤሌመንት ቼክ የምናደርግበት ኦብጀክት አይትሬት የምናደርግበት ኦብጀክት ይፈልጋል ማለት ነው። መጀመሪያ ይሄ ኦብጀክት ደግሞ ሊስት ሊሆን ይችላል ወይም ስትሪንግ ሊሆን ይችላል ወይም ደግሞ ዲክሽነሪ ሊሆን ይችላል። እነዚህ አይተረብል ኦብጀክት የምንላቸው ናቸው። እነዚህ አይተረብል ኦብጀክቶች በውስጣቸው ኤሌመንት ስላለ እያንዳንዱ ኤሌመንት ጋር እየሄደ የፓይተን ኢንተርፕሬተር ቼክ እያደረገ እነዛ ኤሌመንቶች ላይ የተወሰነን ስራ የሚሰራበት ወይም ደግሞ የተወሰነን ኤክሲኪዩሽን የሚያደርግበት መንገድ ነው የፎር ሉፕ። አሁን እንደዚህ በቃሌ ሳስረዳ ኮምፕሊኬትድ ሊመስል ይችላል፣ ግን በባለፈው ሳምንት የሰራነውን የላፑን አፕሊኬሽን ወይም ደግሞ የጥሩነሽን ሩጫ ሲሙሌት ያደረግንበትን አፕሊኬሽን መልሰን በፎር ሉፕ እንጽፈዋለን። ስለዛ እሱን ስንጽፍ ግልጽ ይሆንላቸዋል ማለት ነው። ሶ የፎር ሉፕ ከዋይል ሉፕ በዋነኛነት የሚለይበት መንገድ ዋይል ሉፕ አንድን ኮንዲሽን እውነት መሆኑን ቼክ አድርገን ከዛ ወደ ያለውን ነገር ኤክስኪዩት የምናደርግበት መንገድ ሲሆን የፎር ሉፕ ግን የሰጠነው አይተረብል ኦብጀክት ላይ እያንዳንዱ ኤሌመንት ላይ እየሄደ ቼክ አድርጎ በነዛ ኤሌመንቶች አማካኝነት የሆነን ስራ የምንሰራበት የሉፒንግ ሜካኒዝም ወይ ኮድን የምንደጋግምበት ሜካኒዝም ነው ማለት ነው። እሺ እስካሁን ያስረዳውን ነገር ግር ካላችሁ ችግር የለውም። ቪዥዋል ስቱዲዮ ኮድን ከፍተን ኮድ እየጻፍን ዴሞንስትሬት እናደርጋለን። ሶ ቪዥዋል ስቱዲዮ ኮድን ልክፈትና አሁን የነገርኳችሁን ነገር ባለፈው በሰራነው የላፕ ሲሙሌተር አፕሊኬሽን በዛ ዴሞንስትሬት ማድረግ እንችላለን። ሶ ከሪሰንትም መክፈት እንችላለን። ሪሰንት ከሚለው ላይ ፓይተን በአማርኛ የሚለውን ፎልደር ልክፈት። በባለፈው የተማርንባቸው ፋይሎች እናገኛቸዋለን ማለት ነው። ይሄንን ፋይል እዛው ሴቭ ማድረግ አልፈልግም። ሶ ሉፕስ የሚለው ፋይል እስካሁን አለን። ሶ በባለፈው በዋይል ሉፕ ነው የተጠቀምነው። ሶ በዋይል ሉፕ ስንጠቀም መጀመሪያ ላፕስን ኢኒሻላይዝ አረግን። ኢኒሻላይዝ ማድረግ ማለት ለአንድ ቫሪያብል መጀመሪያ ኢኒሻል ቫልዩ መስጠት ማለት ነው። እንደነገርኳችሁ ቫሪያብሎች ቫልዩያቸው ስለሚለዋወጥ ያው ተለዋዋጭ የተባሉት ቫልዩያቸው ስለሚለዋወጥ ስለሆነ የመጀመሪያ ቫልዩ ከሰጠን በኋላ ያንን ቫልዩ በመናደርጋቸው ድርጊቶች አማካኝነት እየለወጥን መሄድ እንችላለን። ሶ መጀመሪያ ለዚህ ላፕ ስለሚባለው ቫሪያብል ኢኒሻላይዝ ያደረግነው 0 ቫልዩ ነው። ሶ ይሄ ቫልዩ ከ21 እስካነሰ ድረስ እዚህ ውስጥ ያለው ኮድ ኤክስኪዩት ይደረጋል ማለት ነው ተደጋግሞ። ስለዚህ ለምሳሌ ላፕ መጀመሪያ ኢኒሻል ቫልዩ 0 ነው ኢኒሻላይዝ ያደረግነው በ0 ስለሆነ
0 ደግሞ ከ21 ያንሳል። ስለዚህ ዋይል መጀመሪያ ይሄንን ቼክ ያደርጋል ማለት ነው። እዚህ ጋር ያለኝን ብሬክ ፖይንት ላጥፋው። ሶ ዋይል ቼክ ያደርጋል 0 ከ21 ማነሱ ትሩ ሲሆን ወደዚህ ብሎክ ውስጥ ይገባል ማለት ነው። ከዛ በኋላ እዚህ ከገባ በኋላ ይሄንን እዚህ ያለውን ኮድ ኤክስኪዩት ያደርጋል። ስለዚህ ላፕ ላይ አንድን ይጨምራል ማለት ነው። አሁን የላፕ ቫልዩ ይቀየራል። ኢኒሻል ቫልዩ ከ0 ወደ 1 ይመጣል ማለት ነው። አሁን ሁለተኛ ቫልዩ ነው ይሄ። ስለዚህ ይሄ ኮድ ይሄ ከላይ የተቀመጠው ኮንዲሽን ፎልስ እስከሚሆን ድረስ ኤክስኪዩት ይደረግና ይሄ ላይኛው ኮንዲሽን ፎልስ ሲሆን ከዚህ ወጥቶ የውጪ ያለው ኮንዲሽን ኤክስኪዩት ይደረጋል ማለት ነው። ሶ የዋይል ሉፕ በኮንዲሽኖች ነው የሚሰራው እና ደግሞ ይሄ ኮንዲሽን ሁልጊዜም ትሩ መሆን አለበት እንዲሰራ። ባይ ዘ ዌይ ይሄንን ዋይል ትሩ ብለን መለወጥ እንችላለን፣ ምክንያቱም ትሩ ሁልጊዜም ትሩ ስለሆነ። ሶ ዋይል ትሩ ብለን ይሄንን ኤክስኪዩት እናርግ ብንለው ይሄ ፎርኤቨር ነው ኤክስኪዩት የሚያደርገው። ሶ ይሄንን ለማቆም ባይ ዘ ዌይ ብሬክ የሚባል ስቴትመንት አለ በፓይተን። ለማንኛቸውም አይነት ሉፖች መጠቀም እንችላለን። ለዋይል ሉፕም ለፎር ሉፕ መጠቀም እንችላለን። ሶ ለምሳሌ አሁን ይሄ ሁልጊዜም ትሩ ስለሆነ ይሄ ሉፕ በራሱ የሚቋረጥበት መንገድ የለውም። ስለዛ ብሬክ የሚባለውን ስቴትመንት እንጠቀማለን ማለት ነው። ይሄንን ወደፊት በደንብ እያየነው እንሄዳለን። ሶ የዋይል ሉፕ ከፎር ሉፕ የሚለይበት ፋንዳሜንታል ነገር በኮንዲሽን ላይ የተመሰረተ ነው። ሶ አሁን ይሄንኑ ተመሳሳይ ኮድ በፎር ሉፕ መልሰን እንጽፈዋለን ማለት ነው። እሺ እንዳልኳችሁ የፎር ሉፕን ለመጠቀም አይተረብል ኦብጀክት ያስፈልገናል። አይተረብል ኦብጀክት ማለት ውስጡ ኤሌመንቶች ያሉት እያንዳንዱ ኤሌመንት ላይ አይተሬት እያደረግን መሄድ የምንችለው ኦብጀክት ማለት ነው። ሶ ይሄ ኦብጀክት ሊስት ሊሆን ይችላል፣ ዲክሽነሪ ሊሆን ይችላል፣ ኢቭን ስትሪንግ ሊሆን ይችላል። በእኛ ኬዝ ግን ሊስት ነው የምንጠቀመው ማለት ነው። ሶ ከ0 እስከ 21 ላፖች ያሉበትን ሊስት እንጠቀምና እነዛን ሊስት እያንዳንዱን ይሄን ላፕ ኢንክሪመንት እያደረግን መሄድ እንችላለን ማለት ነው። ሶ እሱን ለማድረግ ይሄንን ኮድ ኮሜንት ላርገውና የፎር ብሎክ ልክ ዋይልን እንደጀመርን ፎር ብለን ነው የምንጀምረው። ፎር ብለን እንጀምርና ከዛ አይተረብል ኦብጀክታችንን እናስቀምጣለን ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር ፎር ላፕስ ኢን ብዬ ሬንጅ ልበልና ሬንጅ ሌላ ቢልቲን ፈንክሽን ነው። ሶ ሬንጅ የሚባለው ፈንክሽን የሆነን መነሻ መድረሻና ስቴፕ ስንሰጠው ያዛን ሬንጅ ሪተርን ያደርግልናል ማለት ነው። ሶ ለምሳሌ አሁን 21 ላፕ ከሆነ ከ0 እስከ 22 እንላለን ማለት ነው። ኦር ደግሞ እዚህ ጋር መነሻውን አለመጥቀስ እንችላለን። ከ0 የሚነሳ ከሆነ ባይ ዲፎልት ሬንጅ መነሻ ካልሰጠ ነው ከ0 ነው የሚነሳው ማለት ነው። ሶ 3 ፓራሜትሮች ይወስዳል። የመጀመሪያው ፓራሜትር የሬንጁ መነሻ ነው። ሁለተኛው ፓራሜትር የሬንጁ መድረሻ ነው። ሶስተኛው ፓራሜትር ደግሞ የሚሄድበት ስቴፕ ነው ማለት ነው። ግን ዝም ብለን ሬንጅ 22 ካልነው ከ0 እስከ 21 ድረስ ነው። 22 ኢንክሉድድ አይሆንም ማለት ነው። ሶ ይሄንን ዴሞንስትሬት ለማድረግ የመጀመሪያ ፎር ሉፑን ከመጻፌ በፊት ይሄንንም ኮሜንት ላርገውና ሬንጅ ብዬ ሬንጅ ምን እንደሚሰጠኝ ለማየት ማለት ነው። ሶ ሬንጅ 22 ብዬ ይሄንን ፕሪንት ባረገው ምን የሚፈጠር ይመስላችኋል? ፖዝ አድርጋችሁ መልስ መስጠት ትችላላችሁ። ግን አሁን እኔ ዝም ብዬ ይሄንን ቀጥታ የፕሪንት ፈንክሽን ውስጥ ልክተተውና ፕሪንት እናርገው። ሶ የፕሪንት ፈንክሽን ውስጥ ከተቻለው ይሄንን አሁን ይሄንን ኮድ ራን ሳረጋው እዚህ ጋር ሬንጅ ከ0 እስከ 22 አለኝ። ሶ ከ0 እስከ 22 ሬንጅ አልደረደረልኝም። ለምንድን ነው? ሬንጅ ሪተርን የሚያደርገው ሊስት ስላልሆነ ነው። ስለዚህ አሁን ይሄ ሊስት እንደ ሊስት እንዳያው ከፈለኩኝ ይሄንን የሬንጅ ኦብጀክት ወደ ሊስት ኦብጀክት መቀየር አለብኝ ማለት ነው። ወደ ሊስት ኦብጀክት ደግሞ ለመቀየር ፓይተን የራሱ ቢልቲን ፈንክሽን አለው ሊስት የሚባል፣ እሱን መጠቀም እችላለሁ። ሶ አሁን በቫሪያብል ላስቀምጠው። ለምሳሌ ይሄ ሬንጅ 22ን በቫሪያብል ላስቀምጠው። ሶ እዚህ ጋር ላፕስ የሚባል ቫሪያብል ላይ ላስቀምጥና ሬንጅ ብዬ 22 ልበል ማለት ነው። ከዛ በኋላ ላፕስን ወደ ሊስት ልቀይረው። ከዛ ይሄንን ደግሞ ፕሪንት ማድረግ እችላለሁ። ሶ አሁን እዚህ ጋር ላፕስን የሬንጅ ይሄ ነው ብያለሁ ፕሪንት
ብዬ ደግሞ ይሄንን ብያለሁ። ሶ አሁን ይሄንን ፕሪንት ሳረገው ምን የሚፈጠር ይመስላችኋል? እዚህ ጋር ፖዝ አድርጋችሁ ራሳችሁ መልስ ሰጣችሁ ወደ ቪዲዮ መመለስ ትችላላችሁ። ሶ ተርሚናልን ክሊር ላርግና ይሄንን ኮድ ራን ላርገው። ሶ ይሄንን ኮድ ራን ሳረገው እንደምታዩት ከ0 እስከ 21 ሊስት ሰጠኝ ማለት ነው። ሶ የሬንጅ ፈንክሽን ሪተርን የሚያደርግልን አክቹዋል ሊስት አይደለም፣ ወደ ሊስት ኮንቨርት ማድረግ አለብን። ግን ኤሌመንቶች ስላሉት አይተረብል ኦብጀክት ነው ማለት ነው የሚሰጠኝ የሬንጅ ኦብጀክት። ስለዚህ ይሄን የሬንጅ ኦብጀክት ተጠቅመን ነው ላፖቹን የምንይዘው። ለምንድነው ከ1 እስከ 22 ሊስት እያንዳንዱን ኤሌመንት መጻፍ ከምበርሰም ስለሆነ ማለት ነው። ለምሳሌ አሁን 1000 ዙር አለ ብለን ብናስብ ከ0 እስከ 1000 የሚይዝን ሊስት በእጃችን መጻፍ አድካሚ ነው። ስለዛ የሬንጅ ፈንክሽንን ለእንደዚህ አይነት ሁኔታዎች እንጠቀማለን ማለት ነው። ሶ ይሄንን አንኮመንት ላርገውና ፎር ላብስ ኢን ሬንጅ ብዬ 22 ላለው። ከዛ የፎር ብሎክን ለመጀመር በፓይተን ውስጥ ማንኛውም የኮድ ብሎክን ስንጀምር በሁለት ነጥብ ነው የምናደርገው ማለት ነው። ከዛ ወደ ውስጥ ኢንዴንትድ ሆኖ ይገባል። ስለዚህ አሁን ማድረግ የምንፈልገውን ነገር ነው እዚህ ጋር አሁን የምንይዘው ማለት ነው። ሶ ይሄ ላፕስ የምትባለዋ ቫሪያብል ነች። ሶ እቺ ቫሪያብል የእያንዳንዱን ኤሌመንት ቫልዩ ትይዛለች ማለት ነው በየኮድ ኤክሲኪዩሽን ነው። ስለዚህ የመጀመሪያ ጊዜ ኤክሲኪዩት ሲደረግ የመጀመሪያውን ኤሌመንት ቫልዩ ነው የምትይዘው። ሁለተኛ ጊዜ ኤክሲኪዩት ሲደረግ ያ ሉፕ ሲደጋገም ሁለተኛውን ቫልዩ ነው የሚይዘው ማለት ነው። ስለዚህ እቺ ስሟን የፈለግነውን ማድረግ እንችላለን፣ ቫሪያብል ነች። ግን ኦን ዘ ፍላይ ቫልዩዋ ይቀያየራል ማለት ነው እዛ ሊስት ውስጥ ያለውን ኤሌመንቶች ቫልዩ ስለሚይዝ ማለት ነው። እሺ ሶ አሁን እንደዚህ ሁለት ነጥብ አድርገን የፎሩም ብሎክ እየጀመርን ነው። ወደ ውስጥ 4 ኢንዴንት ገባ እንላለን። አሁን ከባለፈው ጋር አንድ አይነት ስራ ነው የምንሰራው ማለት ነው። እዚህ ጋር ላፕ ላይ አንድ እየጨመርን ከዛ ደግሞ ፕሪንት እያደረግን እንሄዳለን። ሶ ያንን ለማድረግ ላፕስ ፕላስ ኢኳልስ 1 እንላለን ማለት ነው። እዚህ ጋር ከላይ እንደተቀመጠው ላፕስ እኩል ይሆናል ላፕስ ሲደመር 1 ማለት ነው። እቺ ኦፕሬተር በቃ ይሄኛው አዲሱ ቫልዩ የድሮ ቫልዩ ሲደመር 1 ነው፣ ወይም ደግሞ ሲደመር እዚህ ጋር 10ም ሊሆን ይችላል ቁጥሩ ማለት ነው የምንደምርበት ቁጥር። ይሄ ኦፕሬተር ሁሌም ሲኖር የአዲሱ ቫልዩ የድሮ ቫልዩ ሲደመር ሌላ ነገር ነው ማለት ነው። ስለዚህ አሁን እዚህ ጋር ላፕስ ፕላስ ኢኳልስ 1 እንልና ልክ እንደባለፈው እዚህ ጋር የፕሪንት ስቴትመንታችንን እናስቀምጣለን ማለት ነው። ይሄ ፎርማት አድርገን እናስቀምጠዋለን ምክንያቱም ውስጥ ስለምናስገባ ማለት ነው። ልክ እንደባለፈው ጥሩነሽ እዚህ ጋር ላፕስ እንባ። ያው የመጀመሪያው ላፕ ላይ የግራመር ሚስቴክ ይኖረናል ግን ችግር የለው። ከዛ ውጪ ደግሞ ፕሪንት እናደርግና ሌላ ስቴትመንት ይሄ ፎር ሉፑ ማለቁን የምናውቅበት መንገድ ነው። ይሄንን ደግሞ ጥሩነሽ has 1 እንበለው እንደባለፈው። ኦኬ ሶ ጥሩነሽ has 1 ብለናል ማለት ነው። ሶ ይሄንን ኮድ ራን ስናደርገው የምናገኘው ልክ በባለፈው እንዳገኘነው አይነት ነው፣ ግን አሁን ትንሽ ለየት ያለ ነገር እናገኛለን። ለምን እዚህ ጋር አሁን ያልነው for labs in range ከ0 እስከ 22 ነው ያልነው። ሶ ከ0 እስከ 22 ስላለን ከ0 እስከ 22 ማለት የመጀመሪያው ኤሌመንት 0 ነው፣ የመጨረሻው ኤሌመንት ደግሞ 21 ነው። 22ን አያካትትም። ግን 21 ላይ አንድ መጨመራችን ስለማይቀር ስቲል የመጨረሻውን ስናገኝ ላፕስ 22 ትሆናለች ማለት ነው። ሶ እሱን እውነት መሆኑን ለማወቅ ይሄንን ኮድ ራን እናርግና እንየው። ሶ አያችሁ አሁን ይሄንን ኮድ ራን ስናደርግ ጥሩነሽ has run 1 laps 2 laps 3 laps ብሎ እስከ 22 ላፕ ደረሰ ማለት ነው። ሶ ይሄ እንዳይሆን እቺኛውን ቁጥር 21 ማድረግ እንችላለን ምክንያቱም መጨመሩ ስለማይቀር አንድ ስለምንጨምርበት ማለት ነው። ሶ አሁን ሞር አኩሬት ይሆናል 21 ራውንድ ስለሚሮጡ። ሶ ይሄን እንደዚህ ስናደርገው እንደምታዩት 1 2 ብሎ እስከ 21 ሄደ። ከዛ ጥሩነሽ has 1 ብሎ ከውጪ ወጣ ማለት ነው። ሶ ይሄንን እንደባለፈው በዲባግ እዚህ ጋር ብሬክ ፖይንት አስቀምጠን እያንዳንዱን አይተሬሽን ማየት እንችላለን ማለት ነው። ሶ ይሄንን ራን ብለውና በኤፍ5 ዲባጊንግ ማስጀመር እንችላለን። ስለዛ በኤፍ5 ዲባጊንግ ላስጀምር። ሶ ይሄ የፓይተን ዲባጊንግ ነው ያለው። ሶ አሁን እዚህ ጋር ብሬክ ፖይንት ስላስቀመጥን for labs in range 21 እንላለን። አሁን
የላፕስ ቫልዩ ስትቀያየር ታያውታላችሁ ማለት ነው። ሶ ይሄንን ስቴፕ ኦቨር እንበለው። ስቴፕ ኦቨር ስንለው አሁን ላፕስ የመጀመሪያ ቫልዩዋ 0 ነው። ለምን የሬንጅ ፋንክሽን ከ0 ነው የሚጀምረው ባይ ዲፎልት። ሶ አሁንም ስቴፕ ኦቨር እንበለው። አሁን እዚህ ጋር ላፕ ላይ 1 ይጨምራል ማለት ነው። ሶ ላፕ ላይ 1 ጨመረ እንደምታዩት። ከዛ በኋላ ይሄንን ስቴትመንት ፕሪንት ያደርጋል። ይሄንን ፕሪንት አረገ። ጥሩነሽ አዝራን 1 ላፕስ አለ። ከዛ ተመለሰ። ሶ አሁን እዛ ሬንጅ ውስጥ ሁለተኛው ኤሌመንት አለው ይላል። እዛ እንደዛ እየሄደ ቼክ ያደርጋል ማለት ነው። ሶ የፎር ሉፕ ይሄንን ይመስላል። እሺ እስካሁን ባስረዳዋችሁ ስለ ሉፖች በቂ ግንዛቤ እንዳገኛችሁ፣ ስለ ዋይልም ስለ ፎር ሉፖችም በቂ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። አንዳንድ ጊዜ ሉፖች ለመረዳት ከባድ ሊሆኑ ይችላሉ፣ ስፔሻሊ ደግሞ ለፕሮግራሚንግ አዲስ ለሆኑ ሰዎች። ግን ማለት ያው ደጋግመን ኤክሰርሳይዝ በማድረግ የማይገባን ነገር ስለሌለ ደጋግማችሁ ኤክሰርሳይዝ ማድረግ ትችላላችሁ። ኔክስት ዊክ ደግሞ አብረን እስከዛሬ የተማርናቸውን ነገሮች በደንብ ሪካፕ ለማድረግ አብረን የተወሰኑ የኤክሰርሳይዝ ፕሮብሌሞችን እንሰራለን ማለት ነው። የፕሮግራሚንግ ፕሮብሌሞችን እንሰራለን አሉ የተወሰኑ ዌብሳይቶች እነዚህን ፋን እና ኢንተራክቲቭ በሆነ መንገድ እና ሪዋርዲንግ በሆነ መንገድ ለመለማመድም ብዙ በማይሰለች መንገድ ፕሮግራሚንግ ለማስለመድ የተዘጋጁ ኦንላይን ቱሎች ስላሉ እነዛን ቱሎችም እንዴት እንደምትጠቀሙ በዛው አሳያችኋለሁ። አብረንም የተወሰኑ ኤክሰርሳይሶችን እናደርጋለን ማለት ነው። እስካሁን ከቨር ያደረግናቸውን ቶፒኮች የሚመለከቱ ሶ ቫሪያብሎች ላይ፣ ኦፕሬሽኖች ላይ፣ ሊስቶች ላይ፣ ፈንክሽኖች ላይ እንዲሁም ደግሞ ሉፖች ላይ ማለት ነው። ስለዚህ በሚቀጥለው ሳምንት ያንን እናደርጋለን። ይሄ አሁን የጻፍናቸውን ፋይል ስለ ሉፕ ስንማር የጻፍነውን እንዳለ በቴሌግራም ግሩፕም ላይ አስቀምጥላችኋለሁ፣ የዲስኮርድ ግሩፕም ላይ አስቀምጥላችኋለሁ። ያልገባችሁ ነገር ወይ እኔ እንዳስተካክለው የምትፈልጉት ነገር ካለ የኮሜንት ሴክሽኑ ላይ ልትነግሩኝ ትችላላችሁ። በደስታ አቀበላለሁ እነዛን አስተያየቶች። ዋቃኔ ቻው።